ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ ባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሐሳብ አስተያየታችሁ አይለኝ፣ ጥያቄያችሁን ደግሞ ከታች በኮሜንት ላይ አስፍሩልኝ። እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ከእንቁላል ጋር ፈጽሞ መመገብ የሌለባችሁን 4 ምግቦችን በሚገባ አጠር አድርጌ ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት ላይክ እና ሼር እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ተገቢ ያልሆነ የአመጋገብ ድብልቅ አንዳንድ የጤና ችግሮች ሊያስከትል ይችላል። ማቅለሽለሽ፣ ድካም እና የጨጓራ ትራክት በሽታዎችን ጨምሮ አንድ ላይ በማይበሉ የምግብ ጥምረቶች አማካኝነት ይከሰታሉ። እንቁላል በፕሮቲን፣ ቫይታሚን እና ማዕድናት የበለጸገ ሲሆን በንጥረ ነገር የበለጸገ ምግብ ነው። እንቁላሎች በካርቦ ሃይድሬት ዝቅተኛ እና በዝግጅታቸው ውስጥ ሁለገብ ናቸው። ሰዎች በተለያየ መንገድ እንቁላልን ሊመገቡ ይችላሉ። አንዳንድ ግለሰቦች በስጋ፣ በወተት ተዋጽኦዎች እና በካፌን መጠጦች እንቁላልን ይመገባሉ። ምንም እንኳን እንቁላሎች በፕሮቲን በቫይታሚኖችና ማዕድናት የበለጸጉ ቢሆኑም ከተሳሳቱ ንጥረ ነገሮች ጋር መቀላቀል አደጋን ሊያስከትል ይችላል። ስለዚህ ክብራትና ክብራን ተመልካቾቼ ከእንቁላል ጋር ፈጽሞ መብላት የሌለባችሁን 4 ምግቦችን አሁን አንድ በአንድ ዘርዝሬ የምነግራችሁ ይሆናል። አንደኛ፣ እንቁላልን ከስኳር ጋር ፈጽሞ መመገብ የለባችሁም። እንቁላልና ስኳር በተመሳሳይ ጊዜ ሲበሉ በሁለቱም ውስጥ ያለው አሚኖ አሲድ ይለቀቃል። ይህም ለሰው አካል አደገኛ እና የደም መርጋት ያስከትላል። ስለዚህ እንቁላልና ስኳርን አንድ ላይ መመገብ የለባችሁም። ሁለተኛ ደግሞ እንቁላልና የአኩሪ አተር ወተትን አንድ ላይ መመገብ የለባችሁም። የአኩሪ አተር ወተትና እንቁላል አንድ ላይ ሲውሉ የፕሮቲን ውህድ ጉዳዮች ሊነሱ ይችላሉ። በውጤቱም ይህንን የምግብ ስብስብ ማስወገድ ይጠበቅባችኋል። ሶስተኛ ደግሞ ከእንቁላል ጋር ማስወገድ ያለባችሁ የምግብ አይነት ሻይ ነው። በዓለም ላይ ያለው ምርጥ ጥምረት ሻይና እንቁላል ከማንኛውም ሌሎች ምግቦች የበለጠ ጉዳት ያስከትላል። ይህ ጥምረት የሆድ ድርቀትና አንዳንድ የአካል ክፍሎች ላይ ጉዳት ሊያደርስ ይችላል። ስለዚህ እንቁላልን ፈጽሞ ከሻይ ጋር አንድ ላይ መመገብ የለባችሁም። አራተኛ ደግሞ እንቁላልና ሙዝን አንድ ላይ መመገብ የለባችሁም። ሙዝ ከተመገባችሁ በኋላ እንቁላልን ከመብላት መቆጠብ ይመከራል። የሙዝና የእንቁላል ጥምር ለጤናችሁ ጎጂ ነው። በተለይ ወደ ጂም የሚሄዱ ሰዎች ፈጽሞ ከዚህ አመጋገብ ሊርቁ ይገባል። እንቁላልና ሙዝን አንድ ላይ በምትመገቡበት ጊዜ ከፍተኛ ጉዳት ሊከሰትባችሁ ይችላል። ስለዚህ ክብራትና ክብራን ተመልካቾቼ እጅግ በጣም አጠር አድርጌ እንቁላልን ከሌሎች ምግቦች ጋር መመገብ የሌለባችሁን 4 ምግቦችን በሚገባ ዘርዝሬ ነግሬያችኋለሁ። እንቁላልን ፈጽሞ ከነዚህ የምግብ ዝርዝሮች ጋር መመገብ የለባችሁም። እንቁላልን ከተመገባችሁ እነዚህን ምግቦች አንድ ላይ መመገብ የለባችሁም፣ ማስወገድ ይጠበቅባችኋል። በርካታ ሰዎች ይመገባሉ፣ ነገር ግን ወዲያው ሰውነታቸው ላይ ጉዳት ሊያስከትል ይችላል። ስለዚህ እነዚህ አንድ ላይ የምትመገቧቸው ምግቦች ከጊዜ በኋላ ሰውነታችሁ ላይ ከፍተኛ ጉዳት ሊያስከትሉ ይችላሉ። ስለዚህ
ጉዳቱ ከደረሰባችሁ በኋላ ሳይሆን መጠንቀቅ ያለባችሁ አስቀድማችሁ ራሳችሁን መጠበቅ ይጠበቅባችኋል። ስለዚህ እንቁላልን ፈጽሞ ከነዚህ የምግብ ዝርዝር ጋር አንድ ላይ መመገብ የለባችሁም። በተቻላችሁ መጠን እንቁላል ከተመገባችሁ በኋላ ከሁለት እስከ 3 ሰዓት ጠብቃችሁ እነዚህን አመጋገቦች በአመጋገባችሁ ላይ ብታክሉ ምንም ጉዳት አያስከትልም። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። ላይክ እና ሼር በማድረግ ሌሎችንም በቅንነት አስተምሩ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።